ከዚህ በኋላ መስቴ ከዚህ በኋላ ነገር ተቀይሮ ደስተኛ ሆኜክ እሻገራለሁ እኔም አይናለም ናይ ናለም ለጌታ ማነው ደስ ያለው ሃሌሉያ አንዴ ነስቲ እስቲ አልገደብም በስቲ አልያዝም ጊዜ ደርሷል ዘመን ደርሷል ቆም ይዛጋ እኔ ምንድነው ማኛ በዚህ ጎማ እዛሬ የብዙዎቻችሁ ቋጥሮ ዛሬ ይፈታል አሜን እስቲ በአዲሱ አመት በለስቲ ቆምና በአዲሱ አመት በአዲሱ አመት በኢየሱስም በኢየሱስም በነገር ሁሉ በነገር ሁሉ እለወጣለሁ እለወጣለሁ ከዚህ በኋላ በስ ከዚህ በኋላ አልገደብም አልገደብም አልያዝም አልያዝም አልቀመጥም አልቀመጥም ያ ወንበሪ ወዛ ከፍትረና ወደዚህ ጉጣ ወታል ክብር ጭብጨባለሁ ሷለወይ ስ ከዚህ በላይ ጭብጨባችሁ ሶማ እንዳንተ ያለ ከቶ የለምና ሰማይ በምድር አልተገመ እዚህ ይምሳለ ዛሬ ምስጋና እቁምስቲ አንቺ ቁምስቲ በዛውኩል እስ ካይንሽ ላይ አውርጅ መናጽሽን ነው ወርጅ ወርታችሁ ወርጅ ነው እስቲያለ ሁለታችሁ ወርጅ ነው እስቲ አረ ዘመን ደርሷል አሜን አረ ጊዜ ደርሷል አሜን እስቲ አንድ ምርኮ ይመለሳል አንሶ ኢየሱስ አይንም ኢየሱስ እንደገም እስቲ እስቲ ቆምና ከዚህ በኋላ ከዚህ በኋላ በትልቅ ጸጋ ከዚህ በኋላ በትልቅ ጸጋ እዘምራለሁ እዘምራለሁ እሰብካለሁ እሰብካለሁ አጋን ታውጣለሁ አጋንን ታስወጣለሁ ይገለጣለሁ ይገለጣለሁ እኔ እስቲ እኔ ውስጥ ለውስ ሳይሆን ውስጥ ለውስ በአደባባይ ወንጌል ጂጂ ወደ እርሽም ቦታ የሚሄድ ታላቅ እግዚአብሔር ሰይት ነኝ እንጂ ነኝ በዛ ቦታ ለጌታ ሲደስ ያለው ሰው Hallelujah. እስሩ ሁለታችሁ ቆሙ እስቲ 1 2 3 4 5 6 ቆሙ እስቲ አንደ ላይ ኑ በዛ በኩል ለጌታ ማን ነው ክብር የሚያመጣ እስቲ አሁን በጣም በቁጣ ነው የምትናገሪ ሐዋርያው በይ ሐዋርያው በዚህ ወር ውስጥ በዚህ ወር ውስጥ አምላክ እግዚአብሔር በህይወቴ የምታይ ነገር በህይወቴ የምታይ ነገር ባያደርግ ባያደርግ ልጄን ልጄን ሚኪንጭምር ሚኪንጭ ወደ ጭጄ ካላስገባ ካላስገባ ከዚህ በኋላ ከዚህ በኋላ እዚህ ቤትም እዚህ ቤት ወደ አንተም እንደማልመጣም ይወቀ ወቅ ደሞ አንቺ በጣም አስበሽ ዛሬ እየታለው አጸልያለሁ አንድ ጊዜ ቢያል ማለት ነው ከጁ ላይ እንዲህ የተጠንትን ይያለ እየተተረተረ ሲወድቃዩ ከልጅሽ አው እሺ የሱ ልብስ ነው አምጪ የሱ ልብስ ጫርቃ የታል ክብር ለጌታ እስቲ ናይ ወርዚ ሰማምን የወጣው በጌታ ጉልበት ጉልበት አንይ ያፈራውት ሰመጣ በድንገት በድንገት አቤት አቤት በድንገት ንጉስ መጣ ቢባል የማይፈራ ማን ነው ማን ሃሌሉያ ከእጁ ላይ ምን አንሺ እባብ እንደዚህ የተተረተረ ሲወጥ አየሁኝና ከስር ደሞ ቄጤማም ይመስል ነገር አለ ትንንሽ እባቦች አሉ ከዛ አንተ ምን ትለኛለህ ይሄኛው ትልቁ እባብ እየተተረተረ ወድቋል አንቺ ጸልይት በትንንሹ ትለኛለህ ዛሬ ግን ልጄ ይመጣል ይያልኩ ነበር ጉባኤ ለጌታ ክብር ያመጣው ክብር እስቲ ለጌታ ንገሩልኝ መርዶ ለሳለ ጣላቴ ለጣላቴ ወጥመዱ ተሰብሮ ማምለክ መፈታቴ መፈታቴ ዳግማ ያገኘኛል ገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በልጁ አዎ በልጁ አመለስኩ ታመን ሃሌሉያ እሱ ሁለታችሁ ነው እኔ ጋር አንዴ ና እስቲ አንቺም ና እስቲ ያለቀ ጉዳይ አይቻለሁ እዛ ጥግ ለሆኖልኝ እስቲ ዛሬ የምስራች አረ ዘመን ደርሷል አሜን አረ ጊዜ ደርሷል አሜን አረ ያላፍት ጊዜ ይሆናል አሜን እስቲ አንዴ ምርኮ ይመለሳል ምርኮ ይመለሳል ማሚ አንዴ ይቆማሉ እንዴት ነሽ እስቲ ከዚህ በኋላ ከዚህ በኋላ ናይ ውጪ አይቻለሁ ስለአንቺ እኔ በጌታ ሆኜ ነው የምናገረው ለዚህ ጉባኤ ዛሬ የምስራች አሜን ሰይጣን ሊያዋርድሽ እግዚአብሔር ነገርሽ ደሞ ቀይሮ ድጋሜ ሊያቆምሽ እስቲ እኔ በስቲ በሽተኛ ሆኜ አልቀርም በሽተኛ ሆኜ አልቀርም በሐዘን አልያዘም በሐዘን አልያዘም እኔ ምንሽ ነው ልጅሽ ነው ልጅሽ ነው የት ነው አለው ባኮ ሚባላክ ናሆ ምንሽ ነው አው ጌታ ናይ ወደዚህ እስቲ ለጌታ አስደስ ያለ
أمين. بزي ورغو سيتيان نغريشي هولو لي ابلاش دستنيا بهي وسي ماتوني درس كترون جمرو انشيكو دستا يراقش سلام يراقش بنغا هولو متربشي لبش عرفو اياكن ببزو هيوت انش عرفش متسال يتلانتناو ساينس دمو سيتيان اونم بيونم بتلق وطا باشي تنستوار اني غي زاري مسال يفليكالو اندي يهونان لول مش نو لول لي جي نو لول ها الدانا لكن دزي دكمش تاغلش تاغلش سيكون اغزابي لانشي تبالو غودوچن بتلا بزيو عامت ايجي ملكام نغروچ امين انجي تاغلش سيكون لانشي يميمتشن غوداي امين ايه ابابا ودزي بوتا اندمتا كله جيتا اغزابي لانشي ملكام غوداي ودجي ياسغباش امين غزي درسوال امين كتلو بزي بايتوبيا مدير نغريش كله مولو يقيرا امين ليو أو جينا، أسمع جزاك. إني إكاين دم ثورج كيتا أنشن كيفين يوم دكامنا تادر كوش. آمين. يوم بكيتا. آمين. سلام يا لهيوت. ترفت يا لهيوت. دستني يا لتوني. آمك توش درسوا. آمين. إني بستي. إني. كذبوا هلا. دستني يا هوني. وانجليجي. يوت علو. يوت علو. إيه. كزاري بولا يدكام يوسعون. لبزوج برمت كفجي امين وانغل متاغلهجي امين رجب وتا متيجي امين انتو زرهيا ايدلشن كيفو ايدلشن مكينيا ايدلشن تلك دل ودي جيبتو نو مايو امين ابيبا اي متوال ياجي ابيبا امين وسج امين دسي حالو جيتانيا كبرا دسي حالو ساله وي چبچباچي سوما هاليلويا
سيكومنا إني بالرا إني بل إني بالرا إني إهدا اللبل إهدا اللو علي كمتم علي كمتم علي قدم علي قدم هواريو بلين هواريو كانت مفلقو عند نقرنا كانت مفلقو عند نقرنا عند كلبك أبانينا عند كلبك أبانين جي عند كلبك أبانين عند كلبك أبانين جي كذاب لوطا كذاب لوطا نازقة دس يالو جيتاني أكبرستي أمش أبالو سوالة ويس وي فويني هارك فري بانك بيهونم بايهون عياس جان كنيم دس رجع بغيتا دس رجع عينا وطا كتوم نتا يسلام أملا كبتور كبيتي دس رجع بغيتا دس رجع فويني هارك فري بانك بيهونم بايهون عياس جان كنيم دس رجع أنت إندي أرجلي، ومبر لكم إيش أنت؟ ومبر لكم إننا، أهم بزوجك باي مكاكل، إن دانت رجيم سؤال لزوجك باي، إندي كومي، ها؟ يلم، ها؟ يلم، أنت كأولم رجيم ناي دلهم، أنت رجيم ناي دلهم؟ آه. يبلا يالو سو تقولو اني بيجي صباح الله ما خرب انت اسمه مالك امين انت نجلت عليك امين تاركي يغير امين هايلي تادسال اس اني بسي بيسوسم بيسوسم ود تاچ ود تاچ الورتم الورتم كزي بوالا كزي بوالا ككفتا ككفتا ود كفتا ود كفتا ككبر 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 ود كبر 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 What is it? سمي أنتي بلاد سمي أنتي إنا نانتي إنا نانتي إسوا مني ناتي بالله نعم كل لكتة شوات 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 كل لكتة شوات لا ويسي ما بيجي دراس بهلا ما بيجي دراس بهلا أنا هيا سوسي اللي بالها يا نادنيا يسوس عيلم يسوس أنت يسوس هولت يسوس يا مترشا يسوس لا رجيم أمديكوا يا نجروت أشوف زاري يفتحن آمين ثارك أشوف كي ينال آمين
አሜን። አንደ ቁም እስቲ አንተ ሰው ቴዳላ ቴድ ቁም እስቲ ወንበለ ውጣልኝ በጌታ ቀጥሮ ያለው አንተን ውጣልኝ በጌታ እሰይ ውጣ አንተ ግዚያችሁ ደርሷል አንቺም ውጭ እስቲ ወንበለ ውጭ ይኸው በጌታ ፊት የማያዝ ሰው የለም የማይቻል ሰው የለም አሜን የጨካኝ ሰው የለም አሜን ብርቱ ሰው የለም አሜን ውጭ አንቺ ወደ ላይ ሲ እኔ ያየው ነገር አለ አንድ ሰው ኢየሱስ ይበልሳል ኢየሱስ ደግሞ እስቲ ኢየሱስ እኔ ለበርካታ ሰዎች ያለቀ ነገር ቪዛ የተመታ አሜን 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 ውጣ አሜን ሂድ አሜን ጀመር አሜን ሂድ አሜን ውጣ አሜን እስቲ ከዚህ በኋላ በሰንደ ከዚህ በኋላ yes በዚ በአዲሱ አመት ፈጽሞ የማይያዙ አሜን አንዴ ቆምልኝ ሞት አይሰራ አንዴ ቆምልኝ ኃይልሽ ተደሳል ዘመናቱ ተቀየረ አሜን አንዴ ቆምልኝ ምንድነው ማየው ነገር ሁሉ ተቀይሮ አይቻለሁ አሜን እስኪ ከዚህ በኋላ በሰንደ ከዚህ በኋላ በኢየሱስ መሰንደ በኢየሱስ ነገር አይበላሽ ነገር አይበላሽ አንዴ ቆምልኝ አንተ ዝም ብለ ቆመትም አይረጅም ነው ቆም ዝም ብለ ክብር እስቲ ለጌታ ደስ ያለው ሰው አንዴ ቆም ይለው ወንበር ላይ እስያኔ አልሰወርም በሰንደ አልሰወርም ወንበር ላይ ቆም አንተ ወንበር ላይ ቆምልኝ አንተ መናዝን አውጣና ወንበር ላይ ቆምልኝ ሜላቼ ተኩራሴ ለተካላሽ ተኩራሴ ለተካ ላንተ ዘመን ደርሷል እጅግ በጣም ባለጸጋ ስትሆን አሜን ቆምልኝ አንተ እሰይ እሰይ አንሶ ኢየሱስ አይልን ኢየሱስ አረ ዘመን ደርሷል አሜን ሰይጣን እኔን ልጅ ሊገለው ይፈልጋል ሊያሳብደው ይፈልጋል ሊያጠፋው ይፈልጋል ምንሽ ነው የሆቴል ልጅ ነው እሄ ልጅ ዛሬ ባይጸልይ አንደኛ ሙሉ በሙሉ ያብዳል በህይወቱ ሙሉ በሙሉ ምንሽ ነው ደሞ ናይ ላንቺ እንኳን ግዜሽ ደርሷል ናይ ዘመንሽ ነው አሁን ዘመንሽ ላይ ነሽ ናይ ቶሎ በይ አንዴ ቆም እስቲ አንቺ ጠብቂ እዚህ ጋር አዎ እሰይ አንድ ሰው ኢየሱስ አይልም ኢየሱስ ደግሞ እስቲ ኢየሱስ እስቲ ከዚህ በኋላ በስቲ ከዚህ በኋላ ነገሬ ተቀይሮ ነገሬ ተቀይሮ ታሪኬ ተለውጦ ታሪኬ ተለውጦ እዚህ ከማጋ መጣ ከልጄ ጋር መጣ ልጄ ነው ራሄልስ ያማታ ምን እናት ምስቴ እናት ባለቤቴ እናት ትፈወስ አሁን ለሰው ጉዳይ መጣችሁ ነው አዎ እዚህ ነው አለች ኑሯችሁ የት ነው ቡራዩ ተኝታ ነው አለች ያማታል ያማታል ደስ ያለው እልልታ ጭብጨባ ጭውት ውጨት ለጌታ እስቲ ከዚህ በላይ ስለዚህ ወጫ ደግና አንተ ባዶ እጅ ከፈርክ እይ ጦር ሜዳ ያለው ልጅ ሞቶ ወይ አለ ብለ ለማወቅ ነው መጣው አዎ ለማወቅ ነው መጣው አዎ ና ወደዚህ የታል ክብር ለጌታ እስቲ ጥበቧስ እኔ ራስ አንቺ ነሽ ጥበቧ ዱካኔ ሀ ጥበቧ ዱካኔ ነው ወለዚህ ጥበቧ ለጌታ አንድ ሰው ያጨብጭብ እስቲ ሃሌሉያ አሜን እስቲ እግዚአብሔር ሆይ በስቲ ከሞት ሁሉ ላዳንከኝ ላዳንከኝ አመሰግናለሁ አመሰግናለሁ አሁን በኋላ ምን ሰንሰ ወንድሜ ነው የት እንዳላናቀ የት እንዳላናቀ አዎ ያለበት ነው መታገኝ ምንም ያለበት አንቺ አታውቅም አ አታውቅም ያለበትን አላውቅም ናይን ያያል በጌታ ሆኜ ለምናገረው እግዚአብሔር ዛሬ ይጎበኛችኋል አሜን እናንተ እዚህ ቆምልኝ አዛሬ ጸልያችሁ ለምንታችሁ ጉባኤ እስቲ እጃችሁ ከፈርጉልኝ አንዴ ትቆማለህ እስቲ አንዴ ቆምልኝ ና እስቲ አንተ ዘመን ደርሶ በልሲ ዘመን ደርሶ ጊዜ ደርሶ በልሲ ጊዜ ደርሶ ና እዚህ ጋር እግዚአብሔር አንተ በነገው ሁሉ ሊያሳርፍ ይሁን በጌታ ፊት አሁን ጊዜ ላይ ነው ያለው አሜን እስቲ ጊዜ ደርሶ በስ ጊዜ ደርሷል ይሄ ነው አንተ ቤቲ ቡራዩ ከዛ መተህ ነው አዎ ተሰርቶ በኋላ ብዙ ጉዳይ አንተ እንዲበላሽ አዎ ግን ዛሬ እግዚአብሔር ይቀድማል አሜን ቁምላቸው ቁምላ አዎ ቁምላቸው ነኝ ነክ አዎ ቁምላቸው ነክ አዎ እስቲ ከዚህ በኋላ በዚ ከዚህ በኋላ በፍጹም አልያዝም በል በፍጹም አልያዝም የምስራች አሜን የምስራች አሜን የምስራች አሜን ፓስተር ምን ነው ማየው እስቲ እጅን ዘርጋ እንደ yes አሜን አሜን እስቲ ከዚህ በኋላ በዚ ከዚህ በኋላ እሰፋለሁ በልሲ እሰፋለሁ ይበዛለሁ በልሲ ይበዛለሁ
አንድ ጤነኛ ሰው መራመድ በማይችለው ስፒድ ቶሎ ወደ ተራመደ ወደ ተራመደ እስቲ የታለ ለልታ ጭብጨባ ክብር እስቲ ለጌታ ባትሪየ ቆይ ቆይ ያንተ ህይወት ከዚህ በኋላ እንደዚህ ሳይሆን ምትሆኑ በጣም ፈጣን እንደምትሆን አሜን በኢየሱስ አገልግሎቱ እንደምሰፋ አሜን በኢየሱስ ሰው ሁሉ እንደሚቀበል አሜን አንድ ቦታ እንደማትገደብ ረጅም ቦታ እንደምትሄድ ተራመድ ዝም ብለህ ተራመድ ዝም ብለህ Amen. Kıbrı lütfen gel. Kıbrı semayatın şöpü. Halleluya. Esi wendime aymotim besti. Wendime aymotim. Digem besti. Aymotim. Digem besti. Aymotim. Digem besti. Aymotim. Halleluya. Awun dira metiyonyo. Kezi guba eka wotash. Soz da ira saymola. Selesu melkam zena tsemiyalesh. Amen. Esi wendime. አሜን ወንድሜ ወንድሜ አትሞትም አትሞትም እና ታቀለሽ እኔ ጫፍ ላይ የቆመ ሰውዬ ስሙ ኤካ ነው ያ ወዳንቺ መለስኩ ክብር ለጌታ የታል የታል ጀርጨባች ሰማ ክብሩ ሰማያትን ሸፍኗል ምስጋና ምድር ሁሉ ሞልቷል ወመት እንደ ፀሐይ ያበራል አቤት አቤት እንደ እግዚአብሔር ሃሌሉያ እጅ ልጅ ነገ አሜን እቺ ልጅ ዛሬ የሚባለው ቀን ሳይፍ መልካም ዘና ካልሰማችሁ ደሱ ጉዴ በተመለከተ ነገ ቢንት ምቱ ልካ አይደለም ልክና አሁን እሺ አሁን በስቲ አሁን እሺ አሁን በስቲ አሁን ሃሌሉያ ኢየሱስ እሺ የቆማችሁ ሁላችሁ እጃችሁን ከፍ አድርጉ እሺ የቆማችሁ ሁላችሁ ከፍ አድርጉ ከእናንተ ውስጥ ከእናንተ ውስጥ and taraso i know them amen kenanta gusti ya andim so hiwot aybelasha amen kenanta gusti ehenyo amet letestana unj yes ye mawtat unj amen ye mehed unj amen ye megelet unj amen be yesusim kezi bol atsegoram amen tsagachu ikelletal ikelletal aqmachu imellesal imellesal hailachu itadesal jemrachu isakal wotachu isakal tsellachu isakal iyene aybelashem aybelashem amen atulumba amen seitan zuriyan bato liaderge egziaber gin bekatama lay liabbik amen liabbik amen ligeltik amen ligeltik amen ara gize derswal derswal ara zaman derswal derswal ara saat derswal derswal ara gize derswal amen bemetersha ezio komachu ullachu ejigi betam metfo zone ust lainachu betam metfo zone ust bekisara bahazen በብዙ ጉዳይ ሰይጣን በብዙ ጉዳይ ሊያበላሽ ተነስተዋል ግን እግዚአብሔር ያስመልጣቸዋል አሜን ግን እግዚአብሔር ያሻግራቸዋል አሜን ግን እግዚአብሔር ጣልቃ ይገባል ይገባል ከዛሬ ማታ ጀምሮ እንዲህ ይሆናል አሜን እያንዳንዱ ስንኝ እያንዳንዱ ምዕራፍ እያንዳንዱ ሰከንድ ወደ ሲከት ይፈጥናሉ አሜን ወደ ሲከት ይቾክላሉ አሜን እግዚአብሔር ነገ ይሆናል አሜን ኃይላችሁ ይታደሳል አሜን እስያኔ አመለጥኩ በልሳን ደግ አመለጥኩ እስያኔ አመለጥኩ በልሳን ደግ አመለጥኩ ቀጥሎ ከእናንተ ውስጥ ግማሹ ከኢትዮጵያ ወጪ ግማሹ በኢትዮጵያ ወዘ ግማሹ በጸጋ ግማሹ በትዳር ግማሹ በፋይናንስ ግማሹ በልጆች አሜን በኢየሱስም ከዚህ ቃል ቀጥሎ ሲከት ያገኛቸዋል አሜን አትከስሩም ኪሳራ በቃ ሐዘን በቃ ለቅሶ በቃ ጭንቅ በቃ ጭንቅ በቃ ጭንቅ በቃ ጭንቅ በቃ አይበላሽም አይበላሽም ጉባኤ ሁሉ ቆሞ ለጌታ ክብር ያመጣል ለልታ ጭብጨባ ጩኸት ውደት ክብር ጭብ ጭብ ጭብጨባ ለርታለስ ሃሌሉ የቅዱሳን ረድኤት ከሰማይ ይመጣል ዘመናትን ቆጥሮ ጌታ ይመለሳል የልጆቹን እንባ ካይናቸው ያብሳል ክብርና ምስጋና ለስሙ ይሆናል አንድ ሰው አለ ወይ እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተረቶ ማዳኑ ሲናር እልታችሁ የእኛ መከታ
ጌታ ኤልሻዳይ ነው ምን ነገር አለ የሚሳነው ሁሉ ለሱ ይቻለዋል እንዶ በቃዱ